በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 91 በሰንበት ቀን የምስጋና መዝሙር። እግዚአብሔር ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ፣ በማለዳ ምሕረትህን በሌሊትም እውነትህን ማውራት። 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በስራህ ደስ አሰኝተኸኛልና በእጅህም ስራ ደስ ይለናልና። አቤቱ ስራህ እጅግ ጥልቅ ነው፣ ሀሳብህም እጅግ ትልቅ ነው። አቤቱ ስራህ እጅግ ትልቅ ነው፣ ሀሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጢአተኞች እንደ ሳር ሲበቅሉ፣ አመፃ የሚያደርጉ ሁሉ ሲለመልሙ ለዘላለም ዓለም እንዲጠፋ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አሁን አቤቱ እነሆ ጠላቶችህ ይጠፋሉና፣ አመፅ የሚሰሩ ሁሉ ይበተናሉና። ቀንድ የአንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶች ላይ አየች፣ ጆሮዬ በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞች ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱ ዘንድ አመፃ የለም። መዝሙር 92 በሰንበት ቀን የምስጋና መዝሙር። እግዚአብሔር ነገሰ፣ ክብርን ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም። ዓለም እንዳትናወጥ አጸናት። ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸው ከፍ ከፍ አደረጉ። ከብዙ ውሃዎች ድምፅ፣ ከባህርም ታላቅ ሞገድ ይላል። እግዚአብሔር በከፍታው ድንቅ ነው፣ ምስክር እጅግ የታመነ ነው። አቤቱ እስከ ረዥም ዘመን ድረስ ለቤትህ ቅድስና ይገባል። መዝሙረ ዳዊት 93 በአራተኛ ሰንበት የዳዊት መዝሙር። እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጢአተኞች እስከ መቼ እስከ መቼ ይጓደዳሉ፣ ይከራከራሉ፣ አመፃንም ይናገራሉ። አመፅ የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብን አዋረዱ፣ ርስትህም አስቸገሩ። ባልቴቱንና ድሀ አደጉን ገደሉ፣ ስደተኛውን ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ደንቆሮዎች ሆይ አስተውሉ። ሰነፎችማ መቼ ይጠበባሉ? ጆሮ የተከለው አይሰማምን? ዓይንን የሰራው አያይምን? አሕዛብንስ የሚገስጸው ለሰው እውቀት የሚያስተምረው እርሱ አይዘልፍምን? የሰዎች ሀሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኃጢአተኛ ጉድጓድ እስኪቆፍር ድረስ ከክፉዎች ዘመናት ይወገድ ዘንድ። አቤት አንተ የገሰጽከው ሕግህም ያስተማርከው ምስጉን ነው። እግዚአብሔር ሕዝቡ አይጥልምና ርስቱንም አይተውምና። ፍርድ ወደ ጽድቅ እስኪመልስ ድረስ ልበ ቅኖች ሁሉ ይከተሏታል። በክፉዎች ላይ ለእኔም የሚቆም ማን ነው? አመፅንስ በሚያደርግ ላይ ለእኔ የሚከራከር ማን ነው? እግዚአብሔር የረዳኝ ባይሆን ለነፍሴ ጥቂት ጊዜ በሲኦል ባደረች ነበር። እግሮቼ የተሰናከሉ ባሉ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራ ብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግህ ላይ አመፅ የሚሰራ የአመፅ ዙፋን ካንተ ጋር አንድ ይሆናልን? የጽድቅን ነፍስ ያደባታል፣ በንጽሕም ደም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እንደ በደላቸው እንደ ክፋታቸውም ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። መዝሙር 94 የዳዊት የምስጋና መዝሙር።
ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል። በምስጋና ወደ ፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡ አይጥላቸውምና የምድር ዳርቻዎች በእጁ ውስጥ ናቸው። የተራራዎች ከፍታዎች የእርሱ ናቸው። ባህር የእርሱ ናት፣ እርሱ አደረጋት፣ የቢስንም እጆቹን ሰሯት። ኑ እንስገድ፣ ለእርሱ እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጆቹን በጎች ነንና። በምድር በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁ ብትሰሙ ልባችሁ አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬም አዩ። ያቺ ትውልድ 40 ዓመት ተቆጥቻት ነበር፣ ሁሉ ጊዜ ልባቸው ይስታል። እነርሱ መንገዴን አላወቁም አልሁ፣ ወደ እረፍቴም እንዳይገቡ በቁጣዬ አልሁ። መዝሙር 95 ከምርኮ በኋላ ቤት በተሰራ ጊዜ ለእግዚአብሔር አዲስ ምስጋና አመስግኑ፣ ምድር ሁሉ እግዚአብሔር አመስግኑ። እግዚአብሔር አመስግኑ፣ ስሙን ባርኩ፣ ዕለት ዕለት ማዳኑ አውሩ። ክብሩ ለአሕዛብ፣ ታምራት ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናው ብዙ ነውና፣ በአማልክት ሁሉ ላይም የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያት ሰራ። ምስጋናና ውበት በፊቱ፣ ቅዱስነት ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባን ያዙ፣ ወደ አደባባዮቹም ግቡ። በቅዱስናውም ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ። በአሕዛብ መካከል እግዚአብሔር ነገሰ በሉ። እንዳይናወጥም ዓለምን እርሱ አጸናው። አሕዛብንም በቅንነት ይፈርዳል። ሰማያት ደስ ይላቸዋል፣ ምድር ሐሴት ታደርግ። ባህርና ሞላዋ ይናወጡ፣ በረሃ በእርሷም ያሉ ሁሉ ሐሴት ያድርጉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና። እርሱ ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል። አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን።